የአፋር ክልል እያካሄደ ባለው የክልሉ መንግስት ምስረታ ጉባኤ አቶ አወል አርባ የአፋር ክልል ርዕሰ መስተዳደር ሆኖ ተመርጠዋል። ርዕሰ መስተዳድሩም ቃለ መሐላ ፈጽመዋል። የአፋር ክልል ምክር ቤት በዛሬው ዕለት እያካሄደ ባለው የክልሉ መንግስት ምስረታ ጉባኤ ወይዘሮ አሲያ ከማልን የምክር ቤቱ አፈ ጉባኤ አድርጎ መርጧል። ምክር ቤቱ ወይዘሮ መርየም መሐመድን ደግሞ ምክትል አፈ ጉባኤ አድርጎ ሾሟል። ስለ ክልሉ መንግስት ምስረታ ተጨማሪ መረጃዎችን ሊያደርሰን የአፋር ክልል ኮሚኒኬሽን ባልደረባ ሁሴን በያን በቀጥታ መስመራችን ላይ ይገኛል። ሁሴን እንዴት አምሽታል? መረጃዎችን መቀጠል ትችላለህ? ሰላም፣ አመሰግናለሁ። የአፋር ክልል ስድስተኛው የክልል ምክር ቤት አንደኛ ዓመት የስራ ዘመን መፋት ጉባኤ ዛሬ አካሂዷል። ምክር ቤቱ ሲካሄድ በዋለው ውሎ የተለያዩ ተግባራትን አከናውኗል። ከዚህም ውስጥ በመጀመሪያ ነባሩን የምክር ቤት አባላት በክብር ካሰናበቱ በኋላ ለአዲሱ ምክር ቤት አፈ ጉባኤ ለመምረጥ በአስመራጭ ኮሚቴ ተቋቁሞ ዋና አፈ ጉባኤና ምክትል አፈ ጉባኤ ተመርጧል። ዋና አፈ ጉባኤ ወይዘሮ አሲያ ከማል ስትሆን ምክትል አፈ ጉባኤ ደግሞ ወይዘሮ መርየም መሐመድ ከዛ ተመርጠዋል። የክልል ምክር ቤቱ የክልሉ ርዕሰ መስተዳድር አቶ አወል አርባ በድጋሚ መርጠዋል። ምክትል ርዕሰ መስተዳድር ደግሞ አቶ ኢለማ አቡበከር ሆነው ተመርጠዋል። በምክትል ርዕሰ መስተዳድር ማዕረግ የተለያዩ የክላስተር መስሪያ ቤቶች ኃላፊዎች ተሾመዋል። እንዲሁም የተለያዩ የሄዱ ኃላፊዎች ስራ አስፈጻሚዎች አባላት የተሾሙ ሲሆን አጠቃላይ የተሾሙት አባላት ቃለመጠይቅ አድርገዋል። የክልሉ ርዕሰ መስተዳድር ባስተላለፉት መልእክትም ለሀገራችን ሆነ ለክልላችን ሰላም ወቅቱን የጠበቀ ለሁሉም መድረስ ያለበትና ሁላችን በሰላም ቆመን መስራት መቻል አለብን በማለት መልእክት ያስተላለፉ ስለሆን የአርሶ አደሩ ማህበረሰብ ያሉበትን ተግዳሮቶች፣ ችግሮችን በመለየት ከዚህ በፊት በተሻለ መልኩ ተጠቃሚ ልናደርገው ይገባል በማለት መልእክታቸው ነው የሚያስተላልፈው ሲሆን ስልጣናቸውን ደግሞ መገልገያ ሳይሆን ማገልገያ እንድናደርገው አደራ በማለት ያስተላለፉ መልእክት ሲሆን በሁሉም ዘርፍ ሁለንተናዊ ልማት ማምጣት አለብን በማለት መልእክታቸውን ያስተላልፉ ሲሆን እንዲሁም ሹመት የተሰጣቸው ደግሞ እያንዳንዳቸው እንደተናገሩት አዲስ የሹመት በተሰጣቸው ወቅት ታዳጊ ክልል በመሆኑ መጠን ይህም ታዳጊ ክልል ሁለንተናዊ ልማትን ለማምጣት ሁላችንም ርብርብ ስለሚጠይቅ ከዚህ በፊቱም በተሻለ መልኩ ልማት ለማምጣት ኃላፊነታቸውን እንደሚወጡና ቁርጠኛ እንደሆኑ ተናግረዋል። ከተሾሙት ውስጥ ወጣቶች፣ ሴቶች በብዛት የተሾሙ መሆኑን እና አዳዲስ የተካተቱበት መሆኑ የተገለጸ ነው። በምክር ቤቱ ውለው ዛሬ ይህን ይመስል ነበር። አመሰግናለሁ። ጨርሻለሁ።